سبناشن يمتطبقي هوني لندزي عينت حسابوچ بزو اكسپوجر اندليلاچو بماسب ببيت كريستيان بصلوت بدياقوننت بتلاي ياغلغلوت است يتسماراچو هتوچي ايه ل بغل بغل بسبناچو لاي باستساسباچو لاي يميهون نجر برغطينت اغلغلوتاچو penetrate argo ወደምትፈልጉት ሁኔታ እንድትመጡ የቤተሰቦቻችሁንም እይታ እንድትመለከቱ በማሰብ ነው የዛሬውን ሐሳብ ያዘጋጀሁት እንግዲህ የመጨረሻውና በስፋት የምናየው ስብእናሽን መጠብቂ ሁኚ የሚል ነው ስብእና የብዙ ነገሮች ድምር ነው የምትጽፉ ሰዎች ስብእና የብዙ ነገሮች ድምር ነው ከፖለቲካ ቀውስ በላይ ከኢኮኖሚ ቀውስ በላይ የስብእና ቀውስ ከባድ ቀውስ ነው የቀውሶች ሁሉ ደግሞ ዋና ምንጭ ነው ሶርስ ነው ሀገር የምትቃወሰው ፖለቲካው ኢኮኖሚው ማህበራዊ ህይወት የሚቃወሰው የስብእና ቀውስ ውጤት ነው ስለዚህ የፖለቲካ ቀውስ የስብእና ቀውስ ውጤት ነው የኢኮኖሚ ቀውስ የስብእና ቀውስ ውጤት ነው እና በስብእናቹ ጉዳይ ላይ በጣም ኢምፖርታንት የሆነ ነገር አወራላችኋለሁ ስብእና ዕውቀት ሲደመር ስሜት ሲደመር አስተሳሰብ ሲደመር ባህሪ ማለት ነው ያንቺ ስብእና ማለት ዕውቀትሽ ሲደመር ስሜትሽ አስተሳሰብሽና ባህሪሽ በአንድ ላይ ሲሆኑ ማለት ነው ስብእና ማለት ባጭርና በተብራራ አማርኛ ይሄ ነው ያንቺ ዕውቀት ስሜትሽ አስተሳሰብሽና ባህሪሽ ግን ደግሞ ማስተዋሻ የያዛችሁ ያላችሁ ስብእና አንኳር ጉዳዩ ባህሪ ነው ጻፉ የስብእና አንኳር ጉዳዩ ባህሪ ነው የሰዎች ስብእና አንኳር ጉዳዩ ባህሪ ነው ግን ደግሞ በአጠቃላይ ስብእና የምን የምን ድምር ውጤት ነው ብላችሁ ስትሉ ድምር ውጤትነቱ የዕውቀትም ነው የስሜትም ነው የአስተሳሰብም ነው እንደገና ደግሞ የባህሪም ነው እንግዲህ ስብእና መለያችን ነው ይጻፋችሁ ስብእና መለያችን ነው የምንለይበት ነው የምንታወቅበት ነው የምንታወቅ መለያችን ነው ስብእናችን ነገሮችን የምንይዝበት መንገዳችን ነው ስብእናችን ነገሮችን የምንይዝበት መንገዳችን ነው የተለያዩ ጉዳዮች ወደኛ ይመጣሉ የተለያዩ ነገሮች ወደ ህይወታችን ይመጣሉ ያንን ነገር የምንይዝበት አያያዛችን ስብእናችን ነው ወይም አያያዛችንን የሚወስነው ስብእናችን ነው by the way የገጠመሽ አስቸጋሪ ነገር የገጠመው አንቺ ብቻ አይደለም ልክ እንዳንቺ ካንቺ በፊትም ባንቺ ጊዜ ካንቺ በኋላም እንዳንቺ አይነት ኬዝ የገጠማቸው በጣም ብዙ ሰዎች አሉ ያንቺን ለየት ያደረገው የገጠመሽ ነገር ያሽበት አያያዝ ነው ለምሳሌ ፍጂ ገጥሞሽ ከሆነ አንቺ አይደለሽ የመጀመሪያ ተፋጭ በባለፈው 6 ወር እንኳን 1500 ሰዎች በአዲስ አበባ ከተማ ብቻ ተራይቷል ምን ለማውራ ፈልጌ ነው ኪሳራም ገጠመሽ እንበል የገንዘብ ኪሳራ ንብረት አጣሽ እንበል ገንዘብ አጣሽ እንበል ልጅ ሞተብሽ እንበል ኦር ባል ሞተብሽ እንበል እናት አባት ቤተሰብ እነዚህ ነገሮች በጠቅላላ ለመጀመሪያ ጊዜ በአለም ላይ አንቺ ጋር ሲከሰቱ አይደለም ስምሽ ከጠፋ የመጀመሪያ ስሙ የጠፋበት ሰው አንቺ አይደለሽ ወዳጅ ከከዳሽ የመጀመሪያ ወዳጅ ከዳሽ አንቺ አይደለም ሰዎች ከጠረጠሩሽ የመጀመሪያ ጊዜ ተጠረጠረሽ ሰው አይደለሽ ከጠሉሽ የመጀመሪያ ተጠያ አይደለሽ ከሰደቡሽ ካዋረዱሽ የመጀመሪያ አይደለሽ ኦኬ ታዲያ የመጀመሪያ ካልሆንሽ ካንቺ በፊትም ካንቺ በኋላም ካሉ ሰዎች የለየሽ ምን መሰለሽ ጉዳዩን ያሽበት አያያዝ አናን ሰዎች ነገር ሲፈልጓቸው እንደጠሏቸው ሲሰማቸው በረኪ ነው ይጣጣሉ ማንም አይፈልገኝም አይወዱኝም ሊያዩኝ ራሱ አይፈልጉም ብለው በረኪና ይጠጣሉ እኔ ደግሞ ሰዎች እንደጠሉኝ ሲሰማኝ ስፕራይት ጠጣሉ
አው ጉዳዩ እንደአይነት ነው ልዩነቱ እነሱ በረኪና ሲጠጡ እኔ ስፕራይት መጠጣቴ ነው ወዳጆቼ ሲከዱኝ ያሰብኩት ነገር ሳይሳካ ሲቀር የመጀመሪያ ሰው አይደለሁም ከኔ በፊትም ከኔ በኋላም ያሉ ሰዎች አሉ ወዳጆቻቸው ስለከዷቸው ያሰቡት ነገር ስላልሆነ በጣም በሚያሳዝን ሁኔታ ከቤት ከቀያቸው ከአካባቢያቸው ወጥተው የጠፉ ሰዎች አሉ እኔ ደግሞ ወዳጆቼ ሲከዱኝ ያሰብኩት ሳይሆን ሲቀር ሄጄ አዲስ ሱፍ ነው የምገዛው አሁን ልዩነቱ እሱ ነው አንዳንዶቻችሁ አመድ ነው የምትለብሱት እኔ ደግሞ አመድ አልለብስም ሱፍ ነው የምለብሰው ጉዳዩ የገጠመሽ ጉዳይ አንቺ እንዴት ያሽው ነው ለምሳሌ ፍቅረኛሽ ከዳሽ ይሄ ጥሩ አጋጣሚ ነው ባይ ዘ ወይ ፍቅረኛሽ ሲከዳሽ ይሄ ጥሩ አጋጣሚ ነው የፍቅረኛ መከዳትን እንደ ጥሩ አጋጣሚ ካልቆጠርሽ እንደ መጨረሻ የህልውናሽ መገለጫ አርገሽ ከወሰድሽው ያለሽ አማራጭ ሻሽ አስረሽ መተኛት ነው መብራት አጥፉልኝ ምናም ድምጽ አልፈልግም ምናም ትያለሽ እኔ ደግሞ አንድ ነገር ነግርሻለሁ የሚያፈዋጨው ነው ሄደው የሚዘምረው ይመጣል አለቀ የገጠመሽን ጉዳይ እምትይዥበት አያያዝ በህይወትሽ ላይ ወሳኝነት አለው እናቴ ለማን ብለሽ ሻሻ አስረሽ ትተኛለሽ ለማን ብለሽ ሶፍት ትጨርሻለሽ እያለቀሽ ለማን ብለሽ ፊትሽን ታቃጥያለሽ ጠላትሽ ይቃጠል እንጂ አሚን በይ በቃ እንዴ ከተበላሸ ይበላሽ አዲስ ይገዛል ከሄደም ይሄድ ሌላ ይመጣል ምን ብርቅ ነው እንዴ አቤት ጌታ ይባረክ ዋናው ጉዳይ ነገሮችን የምትይዥበት አያያዝሽን የሚወስነው ስብዕናሽ ነው የስብዕና ዋና አንኳር ጉዳዩ ባህሪ ነው እንጂ ስብዕና ሲባል ባህሪም ስሜትም አስተሳሰብም እውቀትም የሚለውን ጉዳዮች ያካትታል ስለዚህ አንቺ ማድረግ ያለብሽ እንደ አንድ መልካም እንደ ታላቅ ሴት ሁልጊዜ መጠበቅ ያለብሽ ፐርሰናሊቲሽን ነው ስብናሽን ካልጠበቅሽ ሱቅሽን መጠበቅ ቤትሽን መጠበቅ ጥጆቹን ከብቶቹ መጠበቅ ቤትሽ አያኖርሽም ጥጆቹም ከብቶቹም ይያሉ ተወጫለሽ ከቤት ከምንም በላይ ይገርምሻል ሰይጣንም የሚሰራው ብርሽን ለመውሰድ አይደለም ስብናሽን ለመስረቅ ነው ያለሽን ጉድ ነገር ለመውሰድ ነው ሰይጣን የሚሰራው ስለዚህ ይሄን ማወቅ በጣም ኢምፖርታንት ነው እንግዲህ ሰዎች አውቀው ምን ሳያቁ የተቃወሰ ስብናዎች አሏቸው ለምሳሌ አንድ 56 የተቃወሱ ስብናዎችን ላሳይሽ የመጀመሪያው በጣም ብዙ የተቃወሱ ስብናዎች አሉ በጣም ብዙ እኔ ግን ከዛ ውስጥ አንድ 54 ነው ማነሳልሽ የመጀመሪያው የተቃወሰ ስብና አንቲ ሶሻል ፐርሰናሊቲ ዲስኦርደር ነው አንቲ ሶሻል ፐርሰናሊቲ ዲስኦርደር የሚባለው የስብና ቀውስ ነው ይሄ አንቲ ሶሻል ፐርሰናሊቲ ዲስኦርደር የሚባለው ጉዳይ ምን መሰለሽ ማፍረስ ደስ የሚላቸው ሰዎች ማለት ነው አንቲ ሶሻል ፐርሰናሊቲ ዲስኦርደር ያለባቸው ሰዎች በማፍረስ የሚደሰቱ በጠብ የሚደሰቱ በግጭት የሚደሰቱ በመበጣበጥ የሚደሰቱ ጠብ መሃል በተደጋጋሚ የሚገኙ ሰዎች አንቲ ሶሻል ፐርሰናሊቲ ዲስኦርደር አለባቸው ወዳጆቼ ይሄ ሁልጊዜ በጠብ መሃል መገኘት በጭቅጭቅ መሃል መገኘት በግጭት መሃል መገኘት ማፍረስ የተገነባ ነገር ማፍረስ የተገዛ ነገር መሸጥ የተሰራ ነገር ማበላሸት ይሄ ዲስኦርደር ነው የስብዕና መቃወስ መቃወስ ነው አሁን ልጅ በቤትሽ ተደጋጋሚ ግጭት ካለ ማወቅ ያለብሽ ጉዳይ ምን መሰለሽ ይሄ ጉዳይ በቃ አንቺም ተይ አንተም ተው በመባልባል የሚፈታ አይደለም የዲስኦርደር ነው እንደው በየዝም ብሎ በየጠዋቱ እንደ ቡና የሚገነፍል ከሆነ ጉዳዩ መክረሽ ዘክረሽ የሚገነፍል ከሆነ ማወቅ ያለብሽ ነገር ምን መሰለሽ ይሄ ዲስኦርደር ነው ሲሪየስ የሆነ ትሪትመንት ይፈልጋል ሲሪየስ የሆነ ጸሎት ይፈልጋል ሲሪየስ የሆነ ይፈልጋል ሁለተኛው የተቃወሰ ስብዕና narcissistic personality disorder ነው የnarcissistic personality disorder መገለጫው ደግሞ ከልክ በላይ ራሳቸውን መውደድ ነው በጣም ራሳቸውን የሚወዱ ሰዎች የnarcissistic personality disorder አለባቸው
كالك بلاي كالنرسو بلاي إن النرسو يالك أنجو إلي اللي ميمسل عجو سووش يه personality disorder عالك باجو كالنرسو بلاي إن النرسو يالك أنجو إلي اللي سيمسل عجو مستوى فيت قوماو رجيم جيزي ميفاجو سووش بيتشوز كالو واندم يوسيت personality disorder يه سب الناشن تبكي مستوى فيت رجيم جيزي يمت قومي كهونا كانتي بلاي اندانتي عالك انجو اندالي لمي سماش كهونا ويم دقمو حسابش براسش لاي بيچا كهونا صافي اللي حسابش براسش لاي بيچا كهونا يليرو چو قدائي قدم مايلش كهونا اي نارسيستيك personality disorder by the way نارسيستيك ميلو سمي متاو راسون مستوى كممتاتو بفيت بوهالاي راسون مايت كميود عند غريكاوي سمنو سو يو مستاوت كممتاتو بفيت كمفتارو بفيت راسون بتعب كمودادو يتنسا يهيدا وهالاي فيتونيال وهالاي فيتونيال وانزب كاغنية مربجا ببرچو كوم مارغو بمانكور قرهم عدرغو راسونيال حسابش عند تلاك ست حسابها ملو بملو براس والي بچا مهوني لبتم يانچين حساب ميفلقو درگيتشين ميفلقو ناتنتشين ميفلقو بت ام بزوگو ديو چالو مالت ايه disorder ليلو سوستينيو عندو لتنقوام بچا مرلش histrionic personality disorder ميبال histrionic personality disorder ያለባቸው ሰዎች ደግሞ በጣም ይሽከረከራሉ በጣም ይሽከረከራሉ ሁሌ የሚከራይ ቢዜ ካልመሰሉ በስተቀር አይንቀሳቀሱ እንደውም እዚህ ቤት የሚከራይ ሚዜ አለ ብለሽ እስክትለጥፊ ድረስ ነው ይሽከረከሩት A histrionic personality disorder ያለበትን ሰው አቃለው ነው በቀን አራት አምስት ጊዜ ልብስ ይቀየር without no reason ነው ደሞ ይቀየረው ኦሌ የመሽቀርቀር ችግር ካለብሽ ያ disorder ነው ሌላው ይሄ disorder የስብና መቃወስ በሰው መሃል ጻፊያችን በሰው መሃል አንቺ ብቻ ማውራት ከፈለግሽ አንቺ ብቻ ማውራት የምትፈልጊ ከሆነ አንዳንድ ሰዎች አጋጥሟችሁም ያ ከሆነ በቃል ነው ሰዎች አደጨም ያውሩት ለሌላ ሰው እድል አይሰጡም ጊዜም አይሰጡም እንደዛ አይነት ሰይት እንዳትሆኚ ሰዎች አይፈልጉሽም ለመሪነትም አትሆኚም በሰዎች መሃል ስትገኚ እድል ስጫቸው እንዲያወሩ ጊዜ ስጫቸው አሁንም ነግርሽ ነገር አንቺ ጋር ወይም ሌላ ሰው ጋር ካለ በጣም የመሽቀርቀር ችግር ያለባት ከሆነ ወይም በጫወታችሁ መሃል እድል ማሰጥሽ ከሆነ አትቀመጥ disorder ገጥሟት disorder ነው አንብቶቻችን አናቀም ዝም ብለ ባህሪዬ ነው ምናምን እንላ አይደለም disorder ያለባቸው ሰዎች ለሰዎች እድል አይሰጡም ለምሳሌ በአንድ ቦታ ሲቀመጡ የሰዎች ሁሉ ትኩረት እነሱ ጋር እንዲሆን ይፈልጋሉ dependent personality disorder ነው ለምሳሌ አራተኛው dependent personality disorder ያለ ሰው መኖር የማይችሉ ወይም ያለ ሰው መኖር አለመቻል ነው dependent personality disorder ያለ ሰው منور على مچال على مچال اندي عينت يتقاوس سبئنا كالش لكش لبوطات فيت لفيت لاي لمغنيت مري لمهون هاجر لاي تصنو لمفطر تاريخ سري لمهون ياسچغريشال بفصم بمانم لاي تگنيا انداتوني ياسفلغوشال اونت نو گن دگمو ጥገኛ እንዳትሆኚ በፍጹም የማንነት ቀውስ ምን ማለት ነው ጻፊ የማንነት ቀውስ ምን ማለት ነው
يماننت قوس مالت راسن فلقو يماطات ودقت مالت راسن فلقو يماطات ودقت مالت راسن فلقو يماطات ودقت مالت ماننيني ني كيت متطاو لمندن يمطاوت ازي يالين قويتا بمن گداي نو مندن نو يمياسفلگين گداي انزي نگروچ قتلنا يالن گير يماننت قوس ميبالو راسن فلقو يماطات قوس نو ايه راسن فلقو يماطات قوس من مسلش سو ببيتو ببيتسبو ان بمهبرسب وسط يالو مينا ساياك سيكر مالت نو صافيلي سو ببيتو ببيتسبونا بمهبرسب وسط يالو مينا مگنزب سياكتو ببيتش وسط يالش مينا مندنو ببيتسب وسط يالش مينا مندنو بمهبرسب وسط يالش مينا مندنو ايهنن مگنزب كاكاتش personality disorder وسط گبتشال ويمي ماننت قوس وسط گبتشال ስለዚህ ምንድነው የሚያደርጉት እንዴ አይነት የማንነት ቀውስ ውስጥ የገቡ ሰዎች ይሄንን ስሜት ለማለፍ በተለያዩ ተጨማሪ ጉዳዮች ይደገፋሉ እንግዲህ በደም ስሙኝ እቺን ጻፏት የማንነት ቀውስ ያለባቸው ሰዎች ቀውስ ያለባቸው ሰዎች ራሳቸውን ከማወቅ በሆነ ጉዳይ መታወቅ አላሉ መንገድ ነው ብሎ ያስባሉ ራሳቸውን ከማወቅ በሆነ ጉዳይ መታወቅ ቀላል ጉዳይ ነው ብሎ ያስባሉ ስለዚህ ጠቅላይ ሚኒስትር ሰድቦ ይታወቃሉ አገልጋይ ሰድቦ ይታወቃሉ ሚዲያ ላይ ወጡና ሻሎም ሻሎም እስቲ ገባ ገባ በሉ ይላሉ እኔ እምለው ወላ ሙልጭ ጥረግረክ አርገው ጠቅላላ አጽድተው ይገባሉ ይታወቃሉ ያኔ ራሳቸው ማወቅ ስለተሳናቸው ይሄንን ስሜት የሚያስታግሱት በሆነ ነገር መታወቅ በሚባል ጉዳይ ይሞሉታል ይሄ በጣም ቤዚክ ነገር ነው ምነግርሽ አንቺ ራስሽን በማወቅ ውስጥ ያለውን አቅም በማውጣት ነው እንጂ መታወቅ ያለብሽ በሆነ ነገር አይደለም መታወቅ ያለብሽ ለዚህ ነው አሁን ቲክቶክ ላይ አንዳንድ ወጣት ልጆችን አይተሽ ከሆነ እርቃናቸውን ሴቶቹ ይደንሳሉ እርቃናቸውን ይደንሳሉ ከዛ በኋላ ቀጣይ ህይወታቸው ኮ እንዴት እንደሆነ እንኳን አስበው አያውቁም ለጊዜው ግን በቤተሰባቸው በቤታቸው በማህበረሰባቸው ውስጥ ያላቸው ሚና ባለማወቃቸው ምክንያት የተፈጠረባቸውን መቃወስ የሚያስታግሱት በሆነ ነገር በመታወቅ አታቀኝም ቲክቶክ ላይ ምን አይሉሻል አታቀኝም ምን አይላሉ ይላሉ ለምሳሌ በማንነት ቀውስ ውስጥ እንዳለሁኝና እንደሌለው በምን ማወቅ ይችላል የማንነት ቀውስ መታወቂያዎች ብላችሁ እንደዚህ ነው ሃይላይቷል እንገራችሁ ይሄ ነገር መዳን አለበት ለታላቅ ሴት በጣም ኢምፖርታንት ነው ኮንፊደንስሽ ዲቨሎፕ እንዲያደርግ የምትናገሪው ነገር ተጽኖ እንዲፈጠር ይሄ በጣም ኢምፖርታንት ነው የመጀመሪያው ለምሳሌ አማራሪነት የማንነት ቀውስ መገለጫ ነው አማራሪነት አማራሪነት የማንነት ቀውስ መገለጫ ነው በጣም በፐርሰናሊቲ ዲስኦርደር የሚሰቃዩ ሰዎች አንዱ መገለጫቸው ያማራሉ እናታቸውን አባታቸውን ቅምቅማያታቸውን ዘራቸውን ቀበሌ ገበሬ ማህበራቸውን መንግስታቸውን ሙሉን ነገር ነው አየሩን ፀሐዩን አፈሩን ጣቅላላ ነው ያማሩት በቃ የዛሬ ቃ ይላሉ ብርጭቆኮ ብርጭቆ የዛሬ ብርጭቆ ደሞ ብርጭቆ ነው እንዴ ይላሉ በሁሉ ጉዳይ ነው የሚያማሩት በሁሉ ጉዳይ የድሮ አልጋ ይላሉ የድሮ አልጋ ከዋንዛ የተሰራ አልጋ እንዴ ቀጥ ያለ አልጋ ብላ ይላሉ አታማሪ በሁሉ በባለሽም በልጆችሽም በሁሉ ነገር በጣም ይሄ አማራሪነት ውስጥሽ ካለ ይሄ ዲስኦርደር በቃ የሆነ ቦታ ከራስሽ ጋር ተጠፋፍተሻል የሆነ ቦታ ተጠፋፍተሻል ባይ ዘ ወይ እኔ ነኝ በጣም ብዙ ፕሮቴስታንቶች ጌታ እንደሚናገር አቃለው በትንቢት እንደሚናገር በጸጋ ስጦታ እንደሚናገር አቃለው ግን በጣም ብዙ ጴንጤዎች ዲስኦርደር ፐርሰናሊቲ ዲስኦርደራቸው
تريت لما درقنا تنبيت مياسا ددوت بك عندي سيسامو يرقا قالو عالتوشن بلوشان كانتشي قانا يليشان لور يرقا قالو عونا من دقنا ايه فنكيلر سيالك اندقنا عونا ميدا يوقالو اندقنا يوقالو يوقالو بما سارتو سوف انتك هون بقزي جمرو تنبيت مسمات يالبت بهي وزمنو سوستي بيتشان عندي قيتان سيكبلا كواوي ሁለተኛ መካከል ላይ ሶስተኛ ወደ ጌታ ላይ ሲል ባክ አሁንም የምትፈልጉ ሰዎች ችግር አለባችሁ በመካከል የሚኖረው ባላማ ህይወት የሚኖረው ኢየሱስ እንኳን በመድር ላይ በነበረ ጊዜ በልዩ ሁኔታ ድምጽ የሰማው ሶስቴ ነው አንዴ ሲጠመቅ ሁለተኛው ከሙሴና ከኤልያስ ጋር ሶስተኛው ለመጨረሻ ጊዜ ወደ ኢየሩሳሌም ሲገባ በቃ ኢየሱስ በሰላሳ 3 አመት ተኩል ሶስቴ ነው ሊበልዩ ሁኔታ ድምጽ የሰማው አጭ ባንዳምዝቱ 300 ጊዜ ምን አለኝ ከዛስ አትበይ ይሄድ ዲስኦርደር ካላጋጠመሽ በስተቀር ከዛስ አሎ አለ ጌታ አዎ አይዞሽ አለ እሺ ምን ነው ጌታ ይባርከኝ ነው ጌታ ኢየሱስ بس اونته ركو بزوچاچو باي ذا وي قن لبيزاچو وتاچو بتام اكستريملي لمسمات كلاچو فلاغوت يتنسا يمايون تنبي سمتاچو تصبراچو تصبابراچو اندغنا اغلغا يتقيماچو بتليفزيون ستايو ايوت منام متلو سو باغازاجاچو هداچو مان تقيماچو مان تملسو علاچو جيتا يناغرال يوناتان كو لسلف سيوطا بليو هنيتا ملكوتاي دمص مريت مالمطالتن باقا covenant yallo so covenant tun izo yeyotal kidan allesh ko anchi hello kidan allesh bakka egziaber and gize kidan gebtolishal altawishim katto maltilishim atakachati laba si bedem amin bay amen ene egziaber mesekrin kazi program bohala behiwotish indezi honal amen min beynya yollish bez kazi program bohala mi honon neger egziaber menfes minnagereyin neger na menagresh ياقوب لابا دموزون باتبر بربت جيزي اكزيابرين تامنو شمل ملي يهونون شنكور كوري يهونون ست ايلاني بلو اكزيابرين تامنو انتنا قرلك اندزا اكزيابر مسكرينو يانجي قداي من تامن تاي يهوني قتلا من تامن تاي يهوني قتلا من تامن تاي يهوني قتلا انداتا ماري انداتا ماري تيفان دي مليون بربي قبا امبلو على الانشاي بلار ማታ ካቻ ታሊባ የላቲናማ ዶላር ለምን 10 ሺህ ብር አይገባም ከፈለገ ምን አይነት ነገር ነው ጉዱ ነው ያለው ነው ማለት ያለብሽ ምን እንደሚመጣ ማማረር ይልብሽ ለምሳሌ የስብና ቀውስ ውስጥ የገባይ ሴት በምን ተታወቃለች መሰለሽ በሰው ግፊት ስር ተወድቃለች ጻፊ በሰው ግፊት ስር ተወድቃለች በሰው ግፊት ስር ተወድቃለች ራይ ያላት ጥሪ ያላት አቅም ያላት በጓደኞቿ ግፊት ስር ተወድቃለች ጓደኞቿ አድርጊ ያሏትን ታደርጋለች ልበሽ ያሏትን ትለብሳለች ፍቺው ትፈታለች አግቢው ታገባለች ጓደኛ ደግሞ ሆ ብሎ ነው ያካበው ተቀለች ሆ ሆ ብሎ ያስገባሻል ከዛስ ተከትሎ መንጊታ ቤት አይገባ ከበር ነው የሚመለሰው ጓደኛ በሰው ግፊት ስር ከወደቅሽ የራስሽ አቋም ከሌለሽ እስታን የኔ የምትዩ ነገር ከሌለሽ በቃ አቋምሽ ልክ እንደ ውሃ ቅርጽ ቅርጽ ውሃ የገባበትን ቃቅ ቅርጽ እንደሚመስል ጣሳው ሲገባ ጣሳ ሳፋው ሲገባ ሳፋ በርሜሉ ሲገባ በርሜል እንደሚመስል አንቺም ልክ እንደሲ በሰዎች ግፊት ስር ከወደቅሽ ያ የስብና ቀውስ ነው ያሰቃየሻለሁ የተቸገርሻለሽ ይሄ ዲስኦርደር ነው ማወቅ አለብሽ ማወቅ አለብሽ ሌላው ለምሳሌ ቶሎ ቶሎ ሐሳብሽን ምትተዋውጪ ከሆነ ጻፊማ ቶሎ ቶሎ ሐሳብሽን ተለዋውጫለሽ እንግዛውቲና እንሽጦት ያለሽ እንውጣቲና እንግባት ያለሽ እንለውጠውቲና አለውጠውት ያለሽ ማታ ከባልሽ ጋር ተነጋግረሽ ተስማምተሽ በቃ ይሄ ቤት ሌላ ቤት እንግዛ ብለሽ በሚቀጥለው ቀን አያ እንግዛት ያለሽ ቶሎ ቶሎ ሐሳብሽ ሐሳቡን ሚቀያይር ሰው የስብና ቀውስ ችግር አለበት ለምሳሌ የስብና ቀውስ ችግር ያለባቸው ሰዎች
በማንነታቸው የማፈር መገለጫ አላችሁ ጻፊ በማንነትሽ ታፍራለሽ በቁመትሽ በመልክሽ በሰውነትሽ ቅርጽ በውፍረትሽ በቅጥነትሽ ታፍራለሽ ሌላም በቅሬታ መሙላት ሰበበኝነት የማንነት ቆስ መገለጫዎች ናቸው እንግዲህ ይኸውልሽ አሁን የማንነት ቆስ ምንድነው ብለናል ራስን ፈልጎ የማጣት ውድቀት ነው ሰው ራሱ ፈልጎ ሲያጣ ራሱን አይረዳም ራሱን ካልተረዳ ደግሞ ምን ያደርጋል መሰለሽ ይሄኝማ ሰው ራሱን ፈልጎ ካልተረዳ ደግሞ ምን ያደርጋል መሰለሽ ጥሩ ነው ብሎ የሚለውን ፐርሰናሊቲ መርጦ የራሱ ያደርጋል አይሽ በሚዲያ በማህበራዊ ሚዲያ ምናምን ታቂያቸው ፐርሰናሊቲዎች አሉ አንቺ ራስሽን ፈልገሽ ካጣሽ ምታደርጊው ነገር አንድ ጉዳይ ነው በቃ ራሳቸው ፈልጎ ያጡ ሰዎች ሌላ ጥሩ ነው ብለው የሚሉትን አንድ ስብእና ያመጣሉ ለምሳሌ አሁን ይሄን ቀለም ተቀብተሻል ለምን ተቀባሽ ጸጉርሽ ለምን እንደዚህ አረክሽው ለምን እንደዚህ አረክሽው ለምን እንደዚህ ለበሽ ለምን ነው እንደዚህ የምትኖሪው አንቺ ነሽ ወይስ ከማህበራዊ ሚዲያ ወይም ከቴሌቪዥን የሆነ ዝነኛ አርቲስት ዘፋይ እግር ኳስ ተጫዋች የሆነ ምጣቂው ሰው የሆነ ቤተሰብ አከባቢ ላይ ያለ አንድ የሆነ ማህበረሰብ የሆነ ባልና ሚስቶች ከነሱ ነው የቀዳሹ ወይስ ይሄ ያንቺ ነሽ ይሄ በጣም ወሳኝነታል ሰዎች ለዚህ ነው ሄደው ከሌላ ቦታ ራሳቸው በማጣት ውድቀቱ ሲገቡ ያላቸው አመራጭ ያንን ጉዳይ ሰብስቲቱት የሚያደርጉት ከሌላ ቦታ አንድ ሰው አምጥተው ያስገባሉ ያንን ሰው ለመምሰል ጥረት ያደርጋሉ ለምሳሌ እችን ጻፉልኝ የማንነት ቀውስ መገለጫዎች እየጻፋችሁ ነው እሺ አንደኛ ብላችሁ ጻፉ አሁን አንደኛ የማንነት ቀውስ መገለጫ ለምንድን ነው ይሄ ትምህርት የምታስተምረን ዮናታን ካላችሁኝ በጣም ብዙ አገልጋዮች አይደንቲቲ ዲስኦርደር ውስጥ አሉ እና እንዳሉ እንኳን አያውቁም በጣም ብዙ ክርስቲያኖች በኢየሱስ ስም ይላሉ ዝም ብለው በኢየሱስ ራስሽ በኢየሱስ አጋንንት እንዳደረገብሽ እንዳታስቢ በቃ ይሄን ካወቅሽው ችግሩን ካወቅሽው መፍቴውን እናመጣዋለን ኦኬ አንደኛ ለምሳሌ አንዱ አካልሽ አንዱ የማንነት ቀውስ መገለጫ አንዱ አካላዊ ነው ጻፊ አካላዊ የማንነት ቀውስ መገለጫ አለ አካላዊ ይሄ አካላዊ የሚባለው ተፈጥሮን ያለ መቀበል ችግር ነው ተፈጥሮን ያለ መቀበል ችግር ራስን ከሌሎች ጋር የማወዳደር ችግር ይሄ አካላዊ የማንነት ቀውስ መገለጫ ነው ተፈጥሮን ያለ መቀበል ችግር እኔ እንደውም ይገርምሻል አንድ ማስታወሻ ላይ እንኳን ሴት ሆንሽ ብዬ ጽፌልሻል እንኳን ሴት ሆንሽ በእውነት እንኳን ሴት ሆንሽ ከሆንሽ ላይቀር በቃ ትክክለኛውን ይሆንሽ ሚገርም እኮ ትክክለኛውን ይሆንሽ ቴ ለምሳሌ አንዱ የማንነት ቀውስ መገለጫ እንደሚበልጡ አስቦ መኩራራት ጻፊማ እንደሚበልጡ አስቦ መኩራራት ወይ እንደሚያንሱ አስቦ መሸማቀቅ እንደሚበልጡ አስቦ መኩራራት ወይ እንደሚያንሱ አስቦ መሸማቀቅ እንዳትሸማቀቂ አንቺ እንደምትበልጭም እንደምታንሽም አታስቢ በቃ ትክክል ነው ያለሽው እንደሚበልጡ አስቦ መኩራራት ወይ እንደሚያንሱ አስቦ መሸማቀቅ ስለዚህ አሁን ተመልከቺ እንደሚያንሱ ካሰቡ ምንድነው የሚያደርጉት ይሄንን አስተሳሰባቸውን በልብስና በጫማ መተካት ይፈልጋሉ በጣም ለምሳሌ ቁመታቸው መቀበል ሲያቀታቸው ታቆ ጫማ ለውጣሉ ሊወድቁ በቃ እንዳታረጊ እንደዛ ለምሳሌ መንፈሳዊ መገለጫ የማንነት ቀውስ መንፈሳዊ መገለጫ እናትዬ ይሄ በጣም ቤዚክ ነው ይገርምሻል መንፈሳዊ መገለጫ የማንነት ቀውስ መንፈሳዊ መገለጫ ይሄ በብዙ ክርስቲያኖች ህይወት ውስጥ የሚተሰዋል ጉዳይ ነው አንደኛው እግዚአብሔር እንደማይወዳቸው ማሰብ እግዚአብሔር እንደማይወዳቸው ያስባሉ
እንደውም በልዩ ሁኔታ እንደጠመዳቸው ሁሉ ነው የሚያስቡት እያፈላለጋቸው እንደሆነ ሊያጋጫቸው ጉባኤ ራሱ ሲገቡ አዎ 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 በኢየሱስ ወደኔ እንዳይመጣ በኢየሱስ እንደማይወዳቸው ማሰብ እግዚአብሔር አይወደኝም ብሎ ማሰብ በጣም ብዙ ሰዎች እንደዛ ይስማቸዋል ባይዘው ቢወደኝ ነው እንዲህ አይነት ኑሮ የሰጠኝ ይላሉ ቢወደኝ ነው እንዲህ አይነት ህይወት የሰጠኝ ይላሉ በጣም ነው የሚወደሽ ይገርምሻል በጣም ለዛው አንኮንዲሽናል በሆነ መውደድ ነው የወደደሽ ወይኔ ብቻውን ያለ ፓርላማ መንግስት ጌታ ብቻ ነው አንዱ የመንፈሳዊ የማንነት ቆስ መገለጫ እግዚአብሔር እንደማይወዳችሁ ማሰብ ሌላው ኃጢያትሽ ይቅር እንዳልተባለ ማሰብ ኃጢያትሽ አንዳንድ ሰዎች የኔም ኃጢያት ይላል በቃ ነክሶ ያዘባቸው ነው ይመስላቸው እግዚአብሔር አንቺ እናም ብሎ የሚያስቡት ኃጢያታቸው ይቅር እንዳልተባለላቸው ነው የሚያስቡት እኔማ በፈለቀው በኤሪያል ምጠበኝ ምንም ነፃ አይደለም ነው የሚሉት ኃጢያታቸው ይቅር እንዳልተባለ ማሰብ ወይተው ትዝ ሲላቸው የሚያለቅሱ ሰዎች አሉ ተቀላችሁ ለካጢያታቸው ትዝ ሲላቸው እኛ ተነክተው መስሎናል በቃሉ አይደለም አጥያታቸው ትዝ ሲላቸው ወይ ያ ሶፍቱን ይጨርሳሉ የእግዚአብሔር ቃል ሲናገር እንደዚህ ይላል ያለምን አጥያት የሚያሰግድ እግዚአብሔር በግ ይላል ይኸውልሽ ኢየሱስ አጥያትን የሚሸፍን እንዳይመስልሽ የሚያሰግድ ነው ምንም ጉድም ካለብሽ ብያለሁ የእንግሊዘኛ ጉድ እንጂ አማርኛ ጉድ የለብሽ ጣላትሽ ጧጠሽ ይበልሽ አጥያትሽ ይቅር እንዳልተባለ እንዳታስቢ አሁን ብዙ ሰዎች ለዛ ነው ቸርች ውስጥ ባይ ዘ ወይ በጣም እስየውን የመጀመሪያ ጸሎት ንሳ ጸሎት ሲባል በቃ ፍክፍክ ብሎ ያለቅስ ለምሳሌ ሶስተኛው የማንነት ቆስ መገለጫ ፍላጎት ማጣት ነው ፍላጎት ማጣት መንፈሳዊ ፍላጎት ማጣት መንፈሳዊ ፍላጎት ማጣት ይኸውልሽ ለመዘመር ፍላጎት ካጣሽ ለመጸለይ ፍላጎት ካጣሽ ቸርች ለመሄድ ቃል ለመስማት ፍላጎት ካጣሽ ይሄ ቀውስስ ገብተሻል የመንፈሳዊ ማንነት ቀውስስ ገብተሻል ፍላጎት ካጣሽ አሁን ይሄ የነገርኩሽ ምን መሰለሽ አሉታዊው የማንነት ቀውስ መገለጫ ነው ለምሳሌ አውንታዊው ላሳይሽ ከገደብ ያለፈ መንፈሳዊ ብቃት መሰማት ራሱ አንዱ የመንፈሳዊ ቀውስ መገለጫ ነው ጻፊማ ከገደብ ያለፈ መንፈሳዊነት መሰማት ከገደብ ያለፈ መንፈሳዊነት መሰማት ከገደብ ያለፈ መንፈሳዊነት መሰማት በጣም መንፈሳዊ እንደሆንሽ ከተሰማሽ እሱም ጥሩ አይደለም እንደውም እንዲህ ብለይ ጻፊ በጣም መንፈሳዊ ማትሁኝ በጣም ፍጥረታዊ ማትሁኝ በጣም ይወልሽ እማ አበይ በጣም መንፈሳዊነት የሚሰማው ሰው መንፈሳዊ ሆኖ እንዳይመስልሽ ቀውሶ ነው እኔ በጣም ለህይወቴ ከተማርኩት ነገር አንዱ በጣምም መንፈሳዊ አትሁኝ በጣምም ፍጥረታዊ አትሁኝ ለምሳሌ አሁን እኔ እናቴ በትሞት ላላለቅስ ነው በጣም መንፈሳዊ ሲሆኑ በቃ እግዚአብሔር ሰጠ እግዚአብሔር ነሳ የእግዚአብሔር ስም የተባረከ እንጂ እማ እበይ የሚያስለቅስ ነገር ካገኘሽ አልቅሺ እሺ በይ በቃ ይውጣልሽ አልቅሺ ጌታን አስነኪው በደንብ አርግሽ በቃ ደብን አርግሽ ደሞ ዝም ብሎ እንደ አዲስ አበባ ዝናብ እየያት በዝም ብለሽ አንዴ ረገጥ አርገሽ ማልቀስ ነው ከዛ አንዴ አስነኪው ከዛ ሰብሰብ ብለሽ ጠራርገሽ ቆፍጠን ብለሽ ልብስሽን ቀይረሽ ጌታ ይመስገን ብለሽ ሂጂ ኢየሱስ ጌታ ነው አሜን በይ ባይ ዘ ወይኔ እኔ በጣም ጤነኛ ከመያረገኝ ነገር አንዱ ምንም ውስጤ የሚቀር ነገር አለ ምን ነው አታስቀሪ ጥሩ አይደለም ኤኒዌይስ ግን መንግሪሽ ነገር መሰለሽ በጣም መንፈሳዊነት አይሰማሽ በጣም ማለት በጣም ይሄ ዲስኦርደር ነው እንድታውን እዚህ ውስጥ ያላገባችሁ ሴቶች ካላችሁ ለጋ ብቻ ሲጠይቁሽ በቃ ልጸልይበት በቃ ልጸልይበት ይሄ በሽታ ምኑ ነው ልጸልይበት
ምን እንዲያረግልሽ ነው ቋሁን እየጸለይሽ ያለሽው? አንቺ አሁን ጌታ በልዩ ሁኔታ በቃ እንትና ደጀኔን አግቢው እንዲልሽ ነው ምን ልፈልጊው? እስቲ ምን እንዲልሽ ነው ምፈልጊው? እንዲልሽ ነው በጣም መንፈሳዊ ከመሆንሽ የተነሳ እናቴ እበይ አዎ እሺ በይ በኢየሱስ ስም በቃ ሌላ አግቢ ጌታ ምስክሬን አግቢ ለጸልይበት በጣም ሚሉ ሰዎች ይገርሙኛል። ጸልይበት ግን እንደነው እንደዚህ ቋንጣ አርጎ መጸለይ ክፍለ ዘመኑን ተክላል ሁሌ ለዚህኛውም ይሄ ስንተኛ ሰው ነው ሲጠይቅሽ ለዚህም ጸልያለሽ እንዴ? በቃ መደደኛው በመሰረቱ መታገቢውን ሰው ልንገርሽ፣ አንደኛ ስለ እግዚአብሔር ያለውን አመለካከት በደንብ ይዩ። መንጥረሽ ሚጠይቅሽ ሰው ይዩ እንደዚህ በቆረጣዩና ስለ እግዚአብሔር አንደርስታንዲንግ ቼክ አርጊ። ምንድነው ስለ እግዚአብሔር ያለው መረዳት? ምክንያቱም ባግባባቹ ብዙ ጉዳይ እዛ ጋር ሲደርሱ እዛ ቬቶ ፓወር ነው በቃ ይቆረጣል። ሁለተኛ ለገንዘብ ያለውን አስተሳሰብ በደንብ አርገሽ እይ። ገንዘብ መጠቀሚያው ነው ምንድነው የሚለውን። ሶስተኛ ለሴት ልጅ ያለው ቫልዩ እይ። ሴት ልጅ ለሱ ምንድነች? አራተኛ አልነግርሽም ገር በቃ ሶስቱን ካወቅሽ ይበቃሻል። በቃ አለቀ። ከዚህ በኋላ ያለው የቀረው የሚሰራ ነው። ይገርምሻል እንዴ እግዚአብሔር ላይ ጥሩ ከሆነ ገንዘብ ላይ ያለው አስተሳሰብ ጥሩ ከሆነ ከዛ ሲቀጥል ደግሞ ለሴት ልጅ ያለው አስተሳሰብ ጥሩ ከሆነ የቀረው ይገርምሻል ተሰርቶ ነው የሚመጣው። እንዴ ስንቱ ሰው መሰለሽ በ30 አመት ዳሩ ገና እየተሰራ ያለ በዚህ በኩል ሲመርጉት በዚህ ሲወድቅ በዚህ ሲያጠናክሩት በዚህ ሲረግብ ስንቱ መሰለሽ ኬዝ። ኤኒዌይስ ብቻ ይሄ ዲስኦርደር አይመስለንም እኛ። በቃ ሁሉን ነገር ማመናፈስ ዲስኦርደር ነው። ሁሉ ነገር ለምሳሌ ቀጥ ይወልሽ ጻፊማ ይሄ ወደ ፖዚቲቭ ማለት ሌሎች ሰዎች አስ ኤ ጉድ ፐርሰንትን ይሄ ስብዕና የሚያስቡት ነገር ግን ዲስኦርደር የሆነ ጉዳይ ነው። በጣም ከገደብ ያለፈ መንፈሳዊነት መሰማት ወይም ደግሞ ሌሎች ክርስቲያኖችን የበታች እንደሆኑ ማሰብ። ሌሎች ክርስቲያኖችን የበታች እንደሆኑ የሚያስብ ሰው የመንፈሳዊ ህይወት ቀውስ ውስጥ ነው ያለው። የመንፈሳዊ ማንነት ቀውስ ውስጥ ነው ያለው። ሌሎች ክርስቲያኖችን ሌሎች ቸርቾችን የበታች እንደሆኑ ማሰብ። ሌሎች ክርስቲያኖችን ታስተውሳላችሁ አይደል? ያ ሰው ሲጸልይ አለ ጌታ በሳምንት እኔ አስራቴን እሰጣለሁ ጾማለሁ እንደዚህኛው ሸቃባ ሰው እየሰላላረከኝ አመሰግናለሁ ብራ ይላል ጌታ። አው ከሁለቱ የጸደቀ ማን ነው? ይሄ ቀውስ ነው። በሳምንት አስራት ይሰጣል ግን ቀውስ፣ አስራት የሚከፍል ቀውስ። እንዴ መባ ይሰጣል ይጾማል ሁሉ በቃ አልበላም ካላ አይመለስም። ግን ሰውየው ያመዋል። ሌላውን እንደ በታች አድርጎ ያስባል። ይሄ ብቻ አይደለም። ለምሳሌ ሌሎችን ለመቀበል መቸገር ጻፊ አንዱ የመንፈሳዊ ቀውስ መገለጫ ነው። ሌሎችን ለመቀበል የምትቸገሪ ከሆነ እንደዚህ ከመሬት ተነስተሽ እንትናንማ ብዙም ውስጤ ደስ አይለኝም ምናምን አትበይ እንትናን ምን አትበይ። ሌሎችን ለመቀበል አትቸገሪ። አሁን እኔ ጋር ያሉ ልጆቼ የማስተምረው እንደዚህ ነው። እኔ ተቀበሉ፣ ተማሩ፣ በቃ ጉዳዩ እንደ ጉሽ ጠላ ነው። ከጠላውን ስጠጡት ብላችሁ በቃ እንደ ብርዝ በቃ አለቅ። የማይሆነውን ነገር ትተፉታላችሁ፣ የሚሆነውን ነገር ትወስዱታላችሁ እንጂ በቃ እኔ አልቀበልም ምናምን አትበይ። እንደዚህ አይነት ይሄ ሌሎችን ለመቀበል የሚቸገሩ ሰዎች በጣም በቀውስ ውስጥ ነው ያሉት። አሁን አንደኛው አካላዊ ነው ብዬሻለሁ። የማንነት ቀውስ መገለጫ አንደኛው አካላዊ ነው። አካላዊ ተፈጥሮን አለመቀበል፣ ራስን ከሌላ ጋር ማወዳደር። ሁለተኛው መንፈሳዊ ነው። ይኸው እንዳትረሺ የማንነት ቀውስ መገለጫ ሶስት ነው። አንደኛው አካላዊ ነው፣ ሁለተኛው መንፈሳዊ ነው። በመንፈሳዊ ህይወትሽም ቀውስ ውስጥ እንዳለሽና እንደሌለሽ ማወቅ ይቻላል። ምን ነው ጌታ ይባርከኝ። እኔ ሶስተኛ ስነ ልቦናዊ መገለጫ አለው። ሶስተኛው ስነ ልቦናዊ መገለጫ አለው። የማንነት ቀውስ ስነ ልቦናዊ መገለጫ አለው። አካላዊ መገለጫ አለው፣ መንፈሳዊ መገለጫ አለው፣ ስነ ልቦናዊ መገለጫ አለው። ስነ ልቦናዊ የማንነት ቀውስ መገለጫ ለምሳሌ ከመጠን ያለፈ ድፍረት። በቃ በጣም ምደፍሪ ከሆነ ወደ ብድግ ይያልሽ እንደ ታይሰን ካልተደባደቡ ካልፈለጥኩት ካልቆረጥኩት ምን አባቱ ያመጣል ይሄ ምናምን ምት ይሆን። ከመጠን ያለፈ ድፍረት ከሆነ ይሄ ደፍረሽ አይደለም ቀውሰሽ ነው።
لمثال الزوجة كمت أن يعلف براس متماما كمت أن يعلف لمثال كمت أن يعلف فرهات بقى هي قوسنو أهون أنانو تشاكو كمت أن بعلفو نتانو عيط متفروت كمت أن يعلف فرهات أهون أنانو تشاكو كمت أن يعلف فرهات نو لعيط يعلاجو مالت أنشي كابي تستنش مقبي يسرش عيطو أمتاج جوش ومبرلو تش عيطو راسو أنشي فرتا متقبابت أتا تشكالجكو يفرراشين فرتشنو متشكري የፈራችሽን ፈርተሽን የምትቸገሪው እሱ ብቻ አይደለም እናቴ አሁን አንዳንዶቻችሁ መኪና መንዳት ተፈራላችሁ መኪና መንዳት መንጃ ፈቃድ አውጪ ካለሽ ስንት ጊዜሽ ነው አው እዚህ ጋር አለሽ መሰለኝ መኪና መንጃ ፈቃድ አውጪ ተባለሽ እንዳይገዛልሽ ሰውየውም ደግሞ ብሩን ቋጥሯል እጁን ኮላ ነው አንዴ ብር ከያዘ አይለቅም ግን አንቺስ ምን አርገሻል መኪና መንዳት ለምን ነው የምትፈሪው ለምን ትፈሪያለሽ አትፍሪ አው እዛ ጋር ያው አውጪ ብሎሻል ይሄን ነው ያለሽ ደሞ ጌታም ነው የማኪና ለምሳሌ ከፍተኛ በሆነ ሁኔታ በሌሎች ላይ መደገፍ ጻፊ ከፍተኛ በሆነ ሁኔታ በሌሎች ላይ መደገፍ የስነል የማንነት ቀውስን ልቦነ የመገለጫ ነው ኤክስትሪምሊ በሰዎች ላይ አትደገፊ አትደገፊ ስለራስሽ ያለሽ ዝቅተኛ አስተሳሰብ ብለሽ ጻፊ ስለራስሽ ያለሽ ዝቅተኛ አስተሳሰብ የማንነት ቀውስ መገለጫ ነው የስነል ቦናር ይሄ ዝቅተኛ አስተሳሰብ ባወራ አይሰሙኝም አሁን እዚህ ጋር በጠራሽ ለመጀመሪያ ጊዜ ድምጼን በማይክ እኔ በስፒከር ሰምቻለሁ አቅም ምናምን አትበይ በቃ ዝቅተኛ የሆነ ስሜት አይሰማሽ ኦኬ አራተኛው መገለጫ ስሜታዊ መገለጫ ነው ስሜታዊ መገለጫ ነው ከልክ ያለፈ ሀዘንተኝነት ከልክ ያለፈ ሀዘንተኝነት ይሄ ዲስኦርደር ነው ለምሳሌ አንዳንዶቻችሁ ዘመዶቻችሁ ከሞቱ እኮ 10 አመት አልፈዋል አሁንም አስተውሳችሁ ተለቅሳለች ሌላ ሰው ለመቅበር ራሱ ስትሄጂ የቤተሰብሽ ያባትሽ ወይም የናትሽን የቀብር ቦታ ፈልገሽ እናቴ ካልሽ ይሄ ችግር ነው ሀዘን አይደለም አዘን አይደለም ይገርምሻል ከመጣን ያለፈ ሀዘንተኝነት የማንነት ቀውስ መገለጫ ነው ከመጣን ያለፈ አንዳንድ ሰዎች አንዴ ጥቁር ካረጉ አይለቁም በኢየሱስ አይለቁም ጻፏ ከመጣን ያለፈ ደስታ ብላችሁ ይሄም እኮ የቀውስ መገለጫ ነው ከመጣን ያለፈ ደስታ ደሞ የሚያስቸግረው ቤት ውስጥ ይገርማቸዋል ሀዘኑ ወይሴቶቹ ደስተው ወንዶቹ ላይ እየተፈራረቀ ነው ከመጣን ሰው እንዴት አመቱ ሙሉ ዲስኮ ይደንሳል ሁሌ እንዴት ይደንሳል አመቱ ሙሉ በስመ አብ ወልደ መንፈስ ቅዱስ ከመጣን ያለፈ ደስታ ሌላውና የመጨረሻው ስሜታዊ መገለጫው ሊፈጸሙ በማይችሉ ተስፋዎች መሞላት አራተኛውና የመጨረሻው ማህበራዊ መገለጫ ነው እንግዲህ አንቺ በጣም ማለት አራት የማንነት ቀውስ መገለጫዎች አሉ አንደኛ አካላዊ ነው ሁለተኛ መንፈሳዊ ነው ሶስተኛ ስሜታዊ ነው አራተኛ ስነ ልቦናዊ ነው አምስተኛው ደግሞ አሁን መነግራችሁ ማህበራዊ ከሌሎች ጋር አብሮ መኖር ማቃት ማውራት መጫወት ሰዎች ሳሎን ተሰብስበው ሲጫወቱ አንቺ መኝታ ቤት ዘግተሽ መቀመጥ ጸሎት እንደው መጀመር እንደው አንዳንዱ ጴንጤ እንደዛ ነው የሚያደርገው አውቁ ልክ ሳሎን ተሰብስበው ሲጸልዩ ማን ነው ሲጫወቱ ጸሎት ሄደሽ ትጀምራለሽ አውቀው መንፈስ ነው ይሄ ተመታዩን አሚን በይ የመጨረሻው ማህበራዊ አረን ማህበራዊ እነሱን ያወራ ያለው እኔንም ይወደኝ ሰው የለም ብሎ ማሰብ እኔንም ይወደኝ ሰው የለም ብሎ ማሰብ እና ለማንኛውም ነገር በሰዎች ማላከክ በእናትሽ በአባትሽ በባልሽ በጓደኛሽ እንደዚህ ሆንኩት እኮ በእነሱ ምክንያት ነው አስተማሪዬ ነው ለዚህ አበቃኝ ምናም ማለት በሰው ማላከክ
እኔ እንደውም በሰዎች ባይገፋፉኝ እኮ ሱ ማግባት አልፈልግም ነበር አትበይ ايه قوس نو قوس نو مفتي يماننت قوس مفتي ماوك يلبش النجر لنجرش انشي كماننت قوس لموتات سايكاتريست غار سايكولوجيست غار مهر سايهون ميواتاش يادانش يسوس غار بتككل يوتشن هبرت مارك نو اندنياو يماننت قوس مفتيو اندنياو انشي اديس يوتالش አዲስ ህይወት አለሽ እኮ ይወልሽ አዲስ ህይወት አለሽ ማንም በክርስቶስ ቢሆን አዲስ ፍጥረት ነው እንሆ አሮጌው አልፏል ሁሉ አዲስ ሆኗል ይገርምሻል በጌታ ከሆንሽበት ጊዜ ጀምሮ ያለሽ ህይወት አዲስ ነው የትላንትናው አይደለም ምናልባት ቦዲሽ ነው የትላንትናው ምናልባት ስምሽ ነው የትላንትናው የውስጥ ማንነትሽ ግን አዲስ ነው በክርስቶስ አዲስ ህይወት አለሽ 00 ኒው ብራንድ አዲስ ማታ ካጫት ሃሌሉያ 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 አሜን ሁለተኛ አዲስ ህብረት አለሽ በክርስቶስ ህብረታችን ከአብ ከልጁም ከክርስቶስ ኢየሱስ ጋር ከመንፈስ ቅዱስ ጋር እንደሆነ መጽሐፍ እንደሚናገር አዲስ ህብረት አለሽ ሰው አይወደኝም ለምት ያለሽ ተ አንቺ እኮ ከአብ ከስላሴ ማህበር ተቀላቅለሽ ይወድሻል እኮ ጌታ ይሳሳልሻል እንደ አይኑ ብሌን ይጠነቀቅልሻል old file እየመጣ ለምን ያሰቃይሻል አዲስ እኮ ነሽ አንቺ ያለፈ ጉዳይ አብቅቷል እኮ አሁን ማታ ካጫታ እይ praise god እስቲ በደንብ አሜን በሉ አሜን ሌላው አዲስ ቤተሰብ አለሽ እኮ ከእግዚአብሔር ጋር ቤተሰብ አለሽ ምን በክርስቶስ አዲስ ቤተሰብ አለሽ ለምን እንደው ብቻኝነት የሚሰማሽ ለምን እንደው ፍርሃት የሚሰማሽ የእግዚአብሔር ቤተሰብ አባልሽ የእግዚአብሔር ቤተሰብ አባልሽ አዲስ ህይወት አለሽ ያልተኖረ ሌሎች እንደውም ይገርምሻል አንቺ በመትኖር ይኖሩ እኮ ይቀናሉ አልነገሩሽም እንጂ ይገርምሻል የሰፈር ሰዎች በጣም ነው የሚቀኑት ምን ነው በጣም ነው የሚቀኑት የሰፈር ሰዎች አንቺ ታማርር ያለሽ እንጂ አራተኛ አዲስ ዋስትና አለሽ እኮ አንቺ ጋራንትድ ነሽ ኢንሹርድ ነሽ ኢን ኬዝ ኦፍ ኤኒ ኢመርጀንሲ ሴኩርድ ነሽ ሴኩርድ ነሽ አምስተኛ አዲስ ርስት አለሽ በክርስቶስ ይሄ ሁሉ አለሽ እኮ አዲስ ርስት አለሽ ርስት አለሽ አዲስ ቆይ አዲስ ህይወት አለሽ አዲስ ህብረት አለሽ ሰዎች ይወዱኛል አይወዱኝም ብለሽ እንዳትጨነቂ አዲስ ቤተሰብ አለሽ እሱ ብቻ አይደለም አዲስ ዋስትና አለሽ እሱ ብቻ አይደለም አዲስ ርስት አለሽ ምን ነው ነገ ምን ሆናለው ብለሽ እንዳፈሪ ምን ሆናለው ብለሽ እንዳስ ምን ይፈጠራል ብለሽ እንዳሰጊ ምንም አይፈጠርም ማንም አትፍሪ ዋስትና አለሽ አሜን ጌታ መስከረን ምንም እንዳፈሪ ምንም እንዳፈሪ ይገርምሻል የዘላለም ክንዶች ካንቺ በታች ናቸው አንታጅ ነገር እንዳትፈሪ የዘላለም ክንዶች ካንቺ በታች አሜን ማታካቻ ታሊፋ ገና መውጣት መግባትሽን መቆም መቀመጥሽን የሚያውቅ እግዚአብሔር አምላክሽ በእያንዳንዱ ጉዳይ ጣልቃ የገባ የጠላቶችሽን ክንድ ይሰብርልሻል አሜን እግዚአብሔር ይያለ ለምን ትፈሪያለሽ
لمن تفرن بيتسب اندل اللو سو لمن يسماشان ديكا جيتا غر بيتسب خونش عدس فترات كونش يتلان تنو تاريكي يمتال من يسجنكشان يا ما تفلقيو يجعل ما هيواتي يمتال من يربزيشان بفصوم بفصوم لمن ناوت الدل مستطي اللبشم كسي عبهير عملاكو يودشانكو عدس كونو دقو يكر مشال ركو عانشي لكيسيو بكيراي بيت بتنوري دقمو عندونت نقرشانلو የማይት ፋርስት ኮክሲያብራ አዘጋጅቶልሻ ማታካቻ ታሊባ እግዚአብሔር ታላቅ አምላክ ነው ይወድሻል ይወድሻል ጌታ እንዳትናወጪ እንዳትናወጪ በሚያስፈልግሽ ነገር ሁሉ ይረዳይ ዘንድ ስላንቺ መልአክቶቹን ያሳል ደግሞ ይሁን ባርከሻለሁ የነካሽው ነገር ይለመልማል የተከልሽው ነገር ይበቅላል የሚያይ ሰው ይወድሻል የሚሰማይ ሰው ይቀበልሻል አይነት ነገር ነው ባካችሁ ያው የሚያይ ሰው ሁሉ ይወድሻል በኢየሱስ ምን አይነት ነገር የሚሰማይ ሰው ሁሉ ደግሞ ይቀበልሻል ያው እግዚአብሔር መስከረን እንደውም እንደዚህ ባረኩሽ አንቺ እንደ ጣዋት ደመና ትደምቃለሽ ከዝናብ በኋላ እንደሚበቅል ምላሜ ተለመለመያለሽ ማታካቻ አምላክሽ እግዚአብሔር ባንቺ ላይ ጎልቶ ይታያል አንቺን ያየ እግዚአብሔር ይረታል ይላል